ሰላም እንዴት ናችሁ የቻናላችን ቤተሰቦች ሙለር ነኝ ዛሬ በአዲስ ቪዲዮ ተመልሻለሁ በዛሬ ቪዲዮ ማሳያችሁ ገንዘብ ማግኛ መንገድ ነው አንድ አፕሊኬሽን አለ ስልካችሁ ላይ በመጫን አንዴ ኦን ስታደርጉት ለእናንተ በቢትኮይን ክሪፕቶ ከረንሲ ማይን ያደርግላችኋል ማለት ነው ስለዚህ ማይን ያደርጋችሁን ገንዘብ በቀላሉ ማውጣት ትችላላችሁ ስለዚህ በዛሬ ቪዲዮ ይሄን አፕሊኬሽን ምናልባት ለታቁት ስለምትችሉ ለምታቁት አራት ቦነስ ቲፖችን ማለትም ብዙ ገንዘብ እንድትሰሩ የሚያስችላችሁን አራት ቦነስ ቲፕ አሳያችኋለሁ ለማታቁት ደግሞ ሬጂስተር አደራረጉን በተጨማሪ ደግሞ የሰራውት ብር ስላለ እሱን ብር ያወጣው አሳያችኋለሁ ስለዚህ እስከ ቪዲዮ ፍጻሜ ድረስ አብራችሁ መቆየት እንዳትረሱ እና የአፑል ሊንክ ከስር ዲስክሪፕሽን ቦክስ ላይ አሊያም ኮሜንት ስር አስቀምጥላችኋለሁ በዛ ሊንክ መግባት ትችላላችሁ አሊያም ደግሞ ከፈለጋችሁ ፕሌይ ስቶር ላይ ገብታችሁ ያለ ሊንክ ማውራት ትችላላችሁ እንዲቀላችሁ ሊንኩን አስቀምጬላችኋለሁ ሊንኩን ስትጫኑ ወደ ብራውዘራችሁ ይወስዳችኋል ከዛም ብራውዘራችሁ ላይ እንደዚህ ነው የሚያመጣላችሁ ያው አፑን አሁን አውቃችሁታል ብዬ አስባለሁ ክሪፕቶታብ ብራውዘር ነው ስለዚህ ለምታውቁ ቦነስ ቲፕ ስለምሰጣችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ እና ወደ ብራውዘራችሁ ከወሰዳችሁ በኋላ እዚህ ጋር ዳውንሎድ የሚላለ ዳውንሎድ የምትለው አንዴ እንጫናለን የዛኔ ሁለት አይነት አማራጭ አመጣልና አንደኛው ክሪፕቶታብ ብራውዘር ላይት ነው ሁለተኛው ደግሞ ክሪፕቶታብ ብራውዘር ፕሮ አለ እኛ ፕሮ መግዛት ስለማንችል ላይቱን እናወርዳለን ፕሮን ከፈለግኩ ምናልባት ቴሌግራም ላይ ልለቅላችሁ እችላለሁ ካገኘው ማለት ነው ስለዚህ ለአሁኑ ላይትን እንጫናታለን የዛኔ ወደ ፕሌይ ስቶር ይወስደናል ፕሌይ ስቶር ላይ ገብተን አፑን እናወርዳለን አሁን አፑን አውርደን ጨርሰናል ስለዚህ አፑን ከፍቱታላችሁ ወደ ዳሽቦርዳችሁ ትሄዳላችሁ ዳሽቦርዳችሁ ለመጫን ወይ እቺ ምልክት አለም ደግሞ ጎቱ ዳሽቦርድ ምትራን ተጫኑና ወደ ዳሽቦርዳችሁ ትሄዳላችሁ እና ለመጀመሪያ ጊዜ ከሆነ ሳይን አፕ እንድታደርጉ ያመጣላችኋል ሳይን አፕ ታደርጋላችሁ ያው ኢሜል የሚጠይቃችሁ ሳይን አፕ ማድረግ ትችላላችሁ ነገር ግን እኔ አካውንት ስላለኝ ሎጊን እለዋለሁ አሁን ሎጊን ካልኩት በኋላ እንደምታዩት ማን ያደረኩትን ገንዘብ ያመጣልኛል ትንሽ ናት ወደ 1.1 ዶላር ነው የሰራሁት እና ቢትኮይን በጨመረ በቀነሰ ቁጥር ይሄም አብሮ የሚጨምር የሚቀንስ ነው ስለዚህ አድቫንቴጅም ዲስአድቫንቴጅም አለው እና አፑ ላይ መጀመሪያ መስራት ያደረባችሁ ነገር አክቲቬት ማድረግ አለባችሁ አክቲቬት ለማድረግ ሶስት አይነት አማራጭ ነው የሚያመጣላችሁ አንደኛው ዲፎልት አሁን በጫኑ አፕሊኬሽን ብቻ በ300 ሃሽ ሬት በጣም ትንሽ ነው ግን ያው በ300 ሃሽ ሬት ማይን እንዲያደርግላችሁ ነው በተጨማሪነትም ደግሞ 1000 አለ 1000 ደግሞ ሲቲ ቪፒኤን አለ ቪፒኤኑን ከፕሌይ ስቶር አውርዳችሁ ተከፍቱትና ይሄንም አፕሊኬሽን ስትከፍቱ ሁለቱ አንድ ላይ ሆነው በ1000 ሃሽ ሬት ማይን ያደርግላችኋል በተጨማሪነት ደግሞ ፕሮ አለ ፕሮ ደግሞ በ1500 ሃሽ ሬት ማይን ያደርግላችኋል ፕሮ ደግሞ መግዛት ስለማንችል እናንተ ሲቲ ቪፒኤንን አውርዳችሁ በሁለቱ 1000 ሃሽ ሬት ማይን ማድረግ ትችላላችሁ እኔ አሁን በዲፎልት በ300 ሃሽ ሬት ማይን አደርጋለሁ እንደምታዩት በ300 ስታርት ስለው ጀምሮልኛል ስለዚህ አሁን 2 ሰዓት ሰጥቶኛል በዚህ 2 ሰዓት ውስጥ እናንተ መንካት አይጠበቅባችሁም ከዚህ አፕሊኬሽን መውጣት ትችላላችሁ እና አፑ በራሱ ባክግራውንድ ለእናንተ ማይን ያደርግላችኋል እና ማወቅ ያለባችሁ ነገር ኢንተርኔት በራ አልበላ ችግር የለውም ስለዚህ የሚያሳስባችሁ ነገር የለም አንዴ ኦን አድርጋችሁት ብቻ ተመልሳችሁ ከ2 ሰዓት በኋላ መምጣት ነው የሚጠበቅባችሁ አሁን ማይን አደራረጉን አይተናል ስለዚህ እንዴት እንደሚሰራ አውቀናል ማለት ነው አሁን ቦነስ ቲፖቹ ልጨምርላችሁ ማለትም በዚህ አፕሊኬሽን ላይ ማይን ያደርጋችሁ ብቻ መቀመጥ የለባችሁ በጣም ትንሽ ነው ማይን ብቻ ስታደርጉም ይሰጣችሁ ስለዚህ እነዚህን አራት ቦነስ መንገዶች ስትጠቀሙ አሪፍ ገንዘብ እንድታገኙ ያስችላችኋል ስለዚህ አራቱን በቅደም ተከተል እጠራላችኋል በመጀመሪያ ግን ለቻናላችን አዲስ ሆናችሁ ቻናላችን ሰብስክራይብ ማድረግ እንዳትረሱ ይሄንን ቪዲዮ ደግሞ ላይክ ማድረግ እንዳትረሱ ማለት ነው እና አራተኛው ምንድነው ሪፈራል ፕሮግራም አላቸው የአፕሊኬሽኑ ሪፈራል ፕሮግራም አላቸው እና ይሄ ልታውቁ ትችላላችሁ ግን ከሌሎች ሪፈራል ፕሮግራም የሚለይበት መንገድ አለ እሱ ምንድነው ሌላ አፕሊኬሽን ላይ እኔ ለምሳሌ ሪፈር ባደርጋችሁ በእኔ ሊንክ ትገቡና ተመዘገባላችሁ ስለዚህ ተመዝግባችሁ እናንተ ከምታገኙት ቦነስ ላይ የተወሰነ % ያስገኝልኛል ነገር ግን ይሄ እንደዛ ብቻ አይደለም በእርግጥ እንደዛ ሆኖ ያ ሰው በእናንተ ሊንክ የገባ ሰው ሌላ ሰው ሲያስገባ ያ ሌላ ያስገባው ሰው ደግሞ ተጨማሪነት ሌላ ሰው ያስገባ ቼኑ በሰፋ ቁጥር እናንተ የምታገኙት ገንዘብ እየሰፋ ይላል ምክንያቱም አንድ ሰው ብቻ ጋብዛችኋል ብሎ አይቀመጥም ያ የጋበዛችሁት አንድ ሰው ሌላ ሰው በሚጋብዝበት ወቅት አሪፍ ገቢ ታገኛላችሁ ስለዚህ በጣም አሪፍ አማራጭ ነው ሪፈራል ፕሮግራም መጠቀም እንዳትረሱ ስለዚህ እኔንም ማገዝ ከፈለጋችሁ ሊንክ አስቀምጬላችኋለሁ በሊንኩ መግባት ትችላላችሁ ማለት ነው እና ሶስተኛ ደግሞ ቦነስ ቲፕ ምንድነው ብዙ ስልክ ወይም ደግሞ ብዙ ኮምፒውተር ላይ ይሄን አፕሊኬሽን መጫን ትችላላችሁ ብዙ ኮምፒውተር ላይ ማለት ለምሳሌ እኔ አንድ ስልክ ሁለት ስልክ አንድ ፒሲ ቢኖረኝ ስለዚህ ሁለቱም ስልክ ላይ በተጨማሪነትም ያለኝ ፒሲ ላይ ይሄን አፕሊኬሽን ጭኜ የማገኘውን ገንዘብ ማባዛት እችላለሁ አንድ ከማገኘው ይልቅ በ3 አባዝቼ በ3 ኮምፒውተር አድርጌ ወይም ደግሞ በብዙ
ባገኘሁት አቅም ማይን ማድረግ እችላለሁ። ስለዚህ ብዙ ስልክ ያላችሁ ሰዎች መጠቀም ትችላላችሁ። ስለዚህ ብዙ ስልክ ላይ መጫን በጣም ጠቃሚ ነው። ስለዚህ ሶስተኛ ቦነስ ይሄ ነው። ሁለተኛው ቦነስ ደግሞ ምንድነው ምናልባት ላትገምቱት ትችላላችሁ። እሱ ምንድነው በጣም አሪፍ የሚባል ዲስክቶፕ ላይ ወይም ደግሞ አሪፍ የሚባል ላፕቶፕ ላይ ይሄን አፕሊኬሽን ወይም ደግሞ ይሄን ሶፍትዌር ብትጭኑ ኖርማል ስልክ ላይ ከምታገኙት ገቢ በላይ በጣም ብዙ ቢትኮይን ማይን ማድረግ ትችላላችሁ። ስለዚህ አሪፍ ኮምፒውተር ካላችሁ ማለትም ሲፒዩ አሪፍ ከሆነ ጂፒዩ አሪፍ ከሆነ ፕሮሰሰሩም አሪፍ ከሆነ ይሄን አፕሊኬሽን ብትጭኑ የተሻለ ገንዘብ ትሰራላችሁ ከሌሎች ማለት ነው። ስለዚህ አሪፍ ኮምፒውተር ያላችሁ ሰዎች ይሄን ተጠቀሙ። አንደኛው ደግሞ ምንድነው ብዙዎቻችሁ አትገምቱም። እሱ ምንድነው ክሪፕቶታብ ብራውዘር ላይ የሰራችሁትን ገንዘብ እንዳታወጡ ይቀመጥ፣ እዛው ብራውዘሩ ላይ ይቀመጥ። ተቀምጦላችሁ በጣም ሲበዛ ማውጣት አለባችሁ። ምክንያቱም ቢትኮይን ከጊዜ ወደ ጊዜ ወይ ጨመረ ወይ ቀነሰ ነው የሚሄደው። ስለዚህ አድቫንቴጅ ስላለን እኛ ብናስቀምጥ ወደፊት ከተወሰነ ጊዜ በኋላ በጣም ከፍ ሊል ስለሚችል እዛው ላይ ብሩን ብታስቀምጡ የተሻለ ነው። ስለዚህ ብሩን በምታስቀምጡበት ሰዓት ያው አፑም አድቫንቴጅ ይሰጣችኋል። ስለዚህ ብሩን እዛው ብታስቀምጡ እናንተም አድቫንቴጅ ታገኛላችሁ ማለት ነው። ስለዚህ አራቱ ቦነስ ይሄ ነው። እሺ አሁን የቀረን ምንድነው ብሩን እያወጣው አሳያችኋለሁ እና ላይክ ማድረግ እንዳትረሱ። ይሄን ቪዲዮ ብሩን እያወጣው ለማሳየት ያው የክሪፕቶታብ ብራውዘር ቀላል ነው። ብሩን ለማውጣት ግን ትንሽ ሰዓት ይፈጅብናል። እሱ ምንድነው መጀመሪያ ዊዝድሮ ሪኳሽ መጠየቅ አለብን። ከዛ በኋላ ነው ኮንፊርም አድርገው የሚያወጡልን። ስለዚህ እዚች ጋር ዊዝድሮ ምትላለች። ዊዝድሮ ምትላ አንዴ እንጫናለን። የዛኔ እንደዚህ አይነት አማራጭ ያመጣላል። ለማውጣት ማክሲመም ማውጣት ያለብን 1000 ሳቶሺ ነው ማለትም 0.0000 BTC ማለት ነው። ስለዚህ ይሄን ያህል ከደረሳችሁ ማክሲመም አማውንት ተደርሳችኋል። እኔ አሁን ያለኝ 0.0002 ስለሆነ ማውጣት እችላለሁ ማለት ነው። እናም ከላይ ቢትኮይን አድሬስ ይጠይቃቸዋል። ቢትኮይን አድሬስ ማለት ያው በኮይንቤዝ አሊያም ደግሞ ሌላ በቃ ማንኛውም ዋሌት ላይ ያላችሁን የቢትኮይን አድሬሳችሁን ታመጣላችሁ። እዚህ ጋር ፔስት ታደርጋላችሁ። እኔ አሁን ወደ ኮይንቤዝ ሄድና አድሬሱን አመጣለሁ። ከዛን ከኮይንቤዝ ላይ አምጥቼ እዚህ ጋር ፔስት አደርጋለሁ። እዚህ ጋር ቅድም መጀመሪያ ያስገባሁት ነው። ያው ከዚህ በፊት ዊዝድሮ አድርጌ ስለነበር እሱን ያመጣልኝ። እኔ አዲሱን አድሬሴን አምጥቼ ያስገባለታለሁ። ከዛም በኋላ ደግሞ ከስር አማውንት ይጠይቀናል። አማውንት ላይ ደግሞ እናንተ ማውጣት የምትፈልጉትን አማውንት ትጽፋላችሁ። ያው ሚኒመም ያልኳችሁ 0.0001 ወይም ደግሞ 1000 ሳቶሺ ነው። ስለዚህ ከ1000 ሳቶሺ በላይ ከሰራችሁ እዚህ ጋር አማውንቱን ታስገባላችሁ። እኔ ያለኝን አማውንት አስገባለታለሁ። ከዛ በኋላ ከስር ሮቦት አለመሆናችሁን ይጠይቃችኋል። እሱን ትነኩትና ያው ፒክቸር ምናምን ሳይመጣላችሁ እሱን ተጭናችሁ ታረጋግጡላታላችሁ። ከዛ ቬሪፋይ የሚላለ ቬሪፋይ ምትራን ተጭናችሁ ራይት ሲያደርግላችሁ ከስር ዊዝድሮ ተጠይቃላችሁ ማለት ነው። ልክ ዊዝድሮ ምትራን ስትጫኑ እንደምታዩት ኢሜይላችሁ ላይ ሄዳችሁ ኮንፊርም ማድረግ አለባችሁ ይላል። ስለዚህ ልክ እንደዚህ ካለን በኋላ ወደ ኢሜይላችን እንሄዳለን። ከስር እንደምታይ ማልቲታብ አለ። ወደ ኢሜይል ሄድና በኢሜይል ላይ የተላከልኝ ሊንክ አለ። እንደምታዩት እዚህ ጋር አንድ ኢሜይል ገብቶልኛል። ስለዚህ እሱን ኢሜይል ከፍታለሁ። ከዛም ኮንፊርም ትላለች። ኮንፊርም ትለው አንዴ ስንጫን ወደ ብራውዘራችን ይወስድና እንደምታዩት ዊዝድራው ሰክሰስፉሊ ኮንፊርምድ ይለናል። ከዛም በኋላ አሁን ያለው አማራጭ ምንድነው ወደ ባክ ብዬ ወደ ብራውዘሩ ተመለሼ ባሳያችሁ ቅድም ያወጣሁት ገንዘብ አልተላከልኝም። ነገር ግን ሆልድ ተደርጎ ያው ራሳቸው ማረጋገጥ ያስፈልጋል። ስለዚህ ራሳቸው ያረጋግጡታል። ከስር እኔ እንደምታዩት ከስር ኮንፊርምድ ሚል አካውንት አለኝ። ከዚህ በፊት አውጥቼ ነበር። አሁንም ደግሞ እቺ አሁን የቀረችዋ ከትንሽ ሰዓታት በፊት ብሩን ልከውልኛል። ስለዚህ እንደምታዩት ኢሜል ላይ ገብቼ ባላንሴን ባሳያችሁ ብሩ ተልኮላቸዋል እያለን። ስለዚህ ኮይንቤዝ ላይም ብሩ ገብቶኛል። ስለዚህ ብሩን እያወጣው ማሳየቻችኋለሁ። ቦነስ ቲፕ ማሳየቻችኋለሁ ማለት ነው። እና በጣም አሪፍ አፕሊኬሽን መጠቀም ትችላላችሁ። ያው ብዙ ባይሆንም ዋጋው ግን ከጊዜ ወደ ጊዜ የጨመረ ስለሚል አሪፍ ገቢ ታገኛላችሁ ብዬ አስባለሁ። የዛሬው ቪዲዮ ይመስላል። ከወደዳችሁ ላይክ ማድረግ እንዳትረሱ። አዳዲስ ከሆናችሁ ደግሞ ሰብስክራይብ እንዳትረሱ። በቀጣይ ደግሞ በጣም ጠቃሚ ከዚህ የሚበልጥ የሚገርም አፕሊኬሽን አለ። እሱን የማሳያችሁናል። በቀጣይ እስክንገናኝ ድረስ ሰላም፣ ፍቅር፣ ጤና ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።